እሺ ሁላችንም በሁለተኛ ነገስት ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል አብረን እናወጣለን። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልኝ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበረ፣ እርሷም ትገለብጥ ነበር። ማድጋዎቹ በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አለ። እዚህ ቦታ ላይ ስትመለከቱ ከነቢያት ወገን ሚስቶች አንዲት ሴት ለኤልሳዕ መታ ያቀረበችው ስሞታ ወይም ችግር ያለፈችበት ያለውን ነገር ለኤልሳዕ ያቀረበችበት ክፍል ነው የሚናገር። አገልጋይ ነች፣ የአገልጋይ ሚስት ነች። ባሏ ነብይ ነው። በዘመኑ እግዚአብሔርን አገልግሏል። ኢቭን ወገንተኝነቱ የነቢያት ነው። እሱ ብቻ አይደለም፣ እግዚአብሔርን የሚፈራ ሰው ነው። ግን በቃ ልጆቹን እናሷን ለማኖር ተበድሯል። ተበድሮ ነው ሲያኖራቸው የነበረው። ህይወት በገጠመችው መንገድ ላይ በእንደዚህ አይነት መንገድ የሄደው ይሄ ሰው ሞታ አንድ ቀን ምን ጥሎላት ሄደ? እዳ። ባለዳው ደግሞ ይሄ ሰው ከሞተ በኋላ መጣ፣ እዳይን ክፈይኝ አለ። እቺ ሴት የገጠማት ችግር ቀላል አይደለም። ለምን? እዳዋ ልጆቿን ኮስት ያደርጋል። ምን ማለት ነው? ያለባት እዳ ሁለቱ ልጆቿንም ለባለዳ በባርነት እንዲሸጥ የሚያደርግ ልጆች የሚያስወስድ ኬዝ ነው የገጠማት። ልጆቿን ከሷ የሚለይ ኬዝ ነው የገጠማት። ኬዙ ቀላል አይደለም። የገጠማት ነገር ቀላል አይደለም። ባለዳም ደግሞ ቀላል አይደለም። ባይዘ እዳ ቀላል አይደለም። ንባርካችሁ በሚቀጥለው ዘመን እግዚአብሔር ከእዳ ያትርፋችሁ። ከሰው ዕዳ፣ ከግለሰብ ዕዳ፣ ከመንግስት ዕዳ እግዚአብሔር ያትርፈን። ያስጨንቃታል። እናት ነች። በቃ የገጠማት ነገር ቀላል አይደለም። ግን ወደ ማን እንደምትሄድ ታውቃለች። የዚህ ነገር መፍትሄ ያለው ማን ጋር እንደሆነ ታውቃለች። ማንም ሊከፍልላት አይችልም እዳዋን። ማንም ልጆቿ ሊያተርፍላት አይችልም። ስለዚህ ቀጥ ብላ ወደ ማን ሄደች? ይላል ያገለግልበት ወደ ነበረው የነቢያት ወገን ዋና ወደ ነበረው ወደ ነቢዩ ኤልሳዕ ቀጥ ብላ ሄዳ ኬዙን ነገረችው። ኤልሳዕ አንቺ ሴት ምን ላርግልሽ? በቤትሽ እሺ ምን አለ አላት። በቤት ያለውን ነገር ነገረች። በቤቷ ውስጥ በማድጋ ውስጥ ካለው ትንሽዬ ዘይት ያውም እሷና ልጆቿ ከሚበሉት ነገር ውጭ ምንም የለም። ኤልሳዕ እንደዚህ አለ፣ ግድ የለም በቤትሽ ያለውን ነገር ብቻ ንገርኛል። እንግዲያውስ ልንገር አለችው። በማሰሮ ውስጥ ያለ ትንሽዬ ዘይት አለ፣ ሌላ የለም። አይገርምም? ኤልሳዕ እንደዚህ አለ፣ እዳ ለመክፈል በቂ ነው። እንዴት ሆኖ ሀው እንዴት ሆኖ ይሄ አለ አላት። አዎ እርግጠኛ ነሽ? አዎ በቃ በቂ ነው፣ ይሄ እዳሽን ይከፍላል። እጃችሁ ላይ ምን አለ? እግዚአብሔር ራሱ ሊገልጥበት የሚፈልገው አንድ የሆነ ነገር ይፈልጋል እናንተ እጅ ላይ። አየህ፣ አማኝ ምንም የለኝም አይልም። አይ ቤት ያለው ይሄ ነው ስትለው በጣም በቂ ነው። አሁን አንቺና ልጆችሽ ቶሎ በሉና ከጎረቤቶችሽም ከሜዳ ያሉ ማድጋዎችን በሙሉ ሰብስባቸው አምጡ፣ ከዛ ቤትሽ ግቢ፣ በመዝጊያሽን ዝጊው። እቺ ሴት ያደረገችው እንደዛ ነው። ጎረቤቶቿ ጋር ወጠች፣ ወደ ሜዳ ወጡ፣ ማድጋዎች ሰበሰቡ፣ ቤቷ በማድጋ እስኪሞላ ድረስ ልጆቿ ምን እንደምታረጋት አያውቁም። እሷ ደግሞ የተሰጣት ኢንስትራክሽን አለ፣ ይሄን አርጊ ተብላ ተሰጣለች። የእሷ ድርሻ ማድረግ ነው እንጂ ካልኩሌት ማድረግ አይደለም። እንዴት ሆኖ እዚህ ያለው ጥቅኝ ዘይት ነው፣ እንዴት ይሄ ይሞላል? እንዴት ምን አገባት? ኤልሳዕ ይጂና ካልኩሌት አርጊ አይደለም ያለች፣ ይጂና ይሄን አገላብጭ ነው ያላት። አለቀ። አምና መሄድ የእሷ ድርሻ ነው። እሷም ግን ጎበዝ አማኝ ነች። እንዴትም ለምንም አላለችም። ያለችው አሜን ነው፣ እንደናንተ ማለት ነው። አሜን አለች። አሜን። አይ አንዳንዴ እንዲብራራልህ አትፈልግ። እግዚአብሔር ይባርካል ብዬ ስነግርህ እንዴት እንደሚባርክ አላብራራልህም። እንኳን እኔ አይደለም መልአኩ ገብርኤል ማርያም ጋር መጥቶ አላብራራላትም። ለወንድ ልጅ ትጸንሻለች በድንግልና ሲላት ኦ እንዴት ሊሆን ይችላል እኮ ብላለች። መልአኩም ገብርኤል አብራራላት አይልም፣ አላብራራላትም። በቃ ተአምራት አይብራራም። ዛሬ የማይብራራ ነገር ነው በእናንተ ህይወት የሚሆነው። በቃ የምስጋና ፕሮግራም አዘጋጅ አታብራራውም። እንዴት ሆነ ሲል እኔ እንጃ በቃ ሆነ። በቃ ይችላል። አንብቡት መጽሐፍ ቅዱስን። የእንደዚህ አይነት ታሪኮች ባለቤት ነው። ምንም የሌላቸውን ትንንሽ አንስቶ ንጉስ አያ ፈልጎ ምናምን የመጣውን ሰውዬ በነጋታው ሲሄድ ንጉስ አድርጎት። ከእንደዚህ ነው ታሪኩ። የትኛው ሞመንት ላይ ተርናራውን እንደምታደርግ አታውቀውም። የትኛው ሞመንት ላይ እግዚአብሔር የቱን በተን እንደሚነካ አታውቅም። ያ የሰማይ ስራ ነው። ሰማይ ነው የሚሰራው፣ እሱን አናውቅም። በቃ ማርያም ለዚህ ነው መልአኩ በቃ ሊነግራት የሚችለው ነገር ምንድን ነው? አድራጊውን ነገራት። አሁን እንዴት
እንደሚደረግ አያቀም ኢቭን መልአኩ ገብርኤል ራሱ በጠይቁት አያቀም እንዴት እንደሚደረግ አረም ያቀው የሚያደርገውን አካል ግን ያቀ ስለዚህ እንደዚህ አላት መንፈስ ቅዱስ ባንቺ ላይ ይመጣል እሱ ነው የሚሰራው አይ ማርያም ከዛ በኋላ አልተረዛነዘችም አራራ ቆይ ንገረኝ እንጂ እንዴ ለዮሴፍ እኮ መንገር አለብኝ ሰርግ እኮ ከፈለ ፍቲ ያለ ምን ይያልከ ነው አረ ላብራራ ምንም ይብራራ ነገር የለም ያለች እንደዚህ ነው የጌታ ባሪያ እንደ ቃል ይሁን መጋቢት ላይ በእናንተ ህይወት እንደዚህ ይሆናል ለታብራሩት የማትችሉት ነገር ከፈለ ፍታችሁ ይከፈታል ያረገችው ነገር ምንድነው እንደተናገራት የነበረውን ዘይት ገለበጠችው ባዶ ውስጥ መጻፉ ሲናገር ግን እዚ ውስጥ የሌለ ዘይት እየፈሰሰ እዚ ውስጥ ይሞላል እዚ ውስጥ ሞልቷል አልጨረሰም እዚም ሞላ የተሰበሰቡ ማድጋዎች በሙሉ በዘይት ተሞሉ ከሰራ ለየሳ መጣችና ነገረች አረ ማድጋዎች እኮ በጠቅላላ በዘይት ተሞሉ አለች አሁን ቀጣይ አለውን ቢዝነስ ስትራቴጂ ነገራት በቃ ይጂና አሁን ንግድ ፈቃድ አውጪ ባነር አሰሪ በተበክ ድንግዱ ዘይት አለ መጻፍ ሲናገር በነጋታው እዛይ ሴት ቤት ሰልፍ በሰልፍ ምን መጣ ዘይሽ ያጀምር ያው ደሞ በቀናሽዋ ከሰማይ ነው የመጣው አይ በአንድ ናይት የነበረባትን ጭንቀት ሀዘለክሶ በአንድ ተአምራት እግዚአብሔር ወደ ሌላ ለወጠው ምን ልላችሁ ነው ፈልጌ ነው መሰላችሁ በዚህ ወር እግዚአብሔር እንደዚህ ያረጋል እጃችሁ ላይ ባለው ትንሽ ነው አይጠቅምም አይረባም ብዙ አይደለም በምትሉት ነገር እግዚአብሔር ትልቁን ያስከፈተበታል እግዚአብሔር ምክንያት አርጎ ይጠቀምበታል እግዚአብሔር ሊባርካችሁ ሊፈውሳችሁ እግዚአብሔር ድንቅና ታምራትን በእናንተ ላይ ያደርግ በሮቻችሁን ደጆቻችሁን ሊከፍት እጃችሁ ላይ ያለውን ትንሽ ባዶ በጣም ጥቂት የሚባለውን ነገር በጌታ በኢየሱስም ይጠቀምበታል ኤልሳ ታቃላ አይደል ወደ አንድ ከተማ ገብቶ ከተማው ጥሩ ነች በጣም ደስ የሚል ከተማ ነው ትርፍ ያለበት ከተማ ነው ፍሬያማ የሆነ ከተማ ነው ውሃው ግን ጥሩ አይደለም ይጨነግፋል አለ የከተማ ችግር ነው ይዘውለት የመጡት ኤልሳ ምን እንዳልታቃለ ጫው አምጡልኝ ምን ሊሆን ነው በጫው በቃ ጫውና አዲስ ማሰሮ አምጡልኛል አመጡለት ጫውን ጨመረው ውሃው ውስጥ አለቀው ውሃው ተፈወሰ ይለናል እምነት ክባድ አይፈልግም አንተ እንድትፈወስ ግዴታ ከጸጉር እስከ ግርስ መንቀጥቀጥ የለብህም ተቀምጣ ቃሉን እየሰማ ተፈወሳል አንዳንዱ ግን መንቀጥቀጥ ይፈልጋል እንዲ ካላለ የተፈወሰ አይመስልም ይወለ አዋርያ 10 ምዕራፍ 12 ላይ ጴጥሮስን ያመላክ ሄዶ ሲያወጣው ምንም የተፈጠረ ግርግር የለም ጴጥሮስ ጋር ሄደ ጎኑን መጣው ልበሳለው ለበሰ ምንም ግርግር የለም ምንም ጫጫታ የለም መልአኩ ከፊት ከፊት ጴጥሮስ ከኋላ ከኋላ በሩ ብቻ ይከፈታል ሄዶ በቃለቀ ጴጥሮስ ከተማ ሲገባ ነው አሁን እስር ቤት አልነበርኩ እንዴ ምንድነው የተፈጠረው ምንድነው የሆነው ነገር በቃ ያወቀው እንደወጣ ነው መጽሐፉ የሚለው ጴጥሮስም ህልም የሚያይ ይመስለው ነበር እንደዚህ ህልም እየመሰላችሁ ችግሮቻችሁን ትታችሁ በተከፈተላችሁ በር ትሄዳላችሁ እግዚአብሔር ህይወታችሁን ተርናራው እንዲያደርገዋል እግዚአብሔር በእናንተ ህይወት አንድ ትልቅ ቁም ነገር የሚሰራበት ወር ላይ ገብተናል ጮሃችሁ አሜን በሽታው ይለቃል በሩ ይከፈታል እግዚአብሔር ፍሬያማ ያረጋል ያቤል ዘንድሮ ካንተ ጋር መሆኑን ለሰፈር ሰዎች ያረጋግጥላቸው ምንም አይደለም ህይወትን አይተው እንደዚህ ይላሉ እግዚአብሔር ከሱ ጋር አለ በእውነት እግዚአብሔር ከሷ ጋር አለ ይባላል በቃ ሰዎች ነው የሚሉት አላቀም ጎረቤቶቻችሁ እንደሚሉ ነው ማቀው መስራ ቤት እንደሚባል ነው ማቀው እግዚአብሔር ምስክሬ ነው አብሮነቱን በዚህ ወር ይገልጥላቸዋል የእግዚአብሔር አብሮነት ከናንተ ጋር ይሆናል ክብር ለኢየሱስ ይሁን ታማኝ ነው ያደርገዋል አሜን የተናገረውን ነገር ይፈጽማል አሜን ህይወት እንደዚህ እንደሆነ አይቀጥልም እግዚአብሔር ተርን ያረጋዋል ያቺ ሴት በነጋታው እዳዋን እንደከፈለች እንደዛ የገጠማቸው ነገር በነጋታው ተቀይሮ እግዚአብሔር በእጅጉ ያስገረማቸዋል በኢየሱስ ስም እናገራለሁ አሜን ብላችሁ ከዚህ በኋላ ተቀበሉ ህይወታችሁ ተርናራው እንዳረገ ህይወታችሁ ተቀየረ ድንቅና ተአምራት ከዚህ ቀን ጀምሮ ይከተላቸዋል እጃችሁ ላይ ባለ ትንሽ ነገር እግዚአብሔር ትልቅ ያረጋል የገጠማችሁን ደሞ ትልቅ ችግር እግዚአብሔር ትንሽ ያረጋዋል በኢየሱስም ይሄ ነገር በህይወታችሁ ላይ ሆነ በትዳራችሁ ላይ ሆነ በእድሜያችሁ ላይ ሆነ በኢየሱስም ሆነ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ